ለቀ ሞተ በየተራ ከላይኛው መንደር ጠብየተጠራ ሁነት ቀኑ ደርሶ መሞቻ ሆኖ ነው ወይስ ክፉ ዘመን ምልክቱ ይህ ነው የተተራመሰ ትልቅ ትንሽ ሳይል ሁሉን አዳረሰ ታሪክን አጠፋ ህግ እንደመሰሰ የዘመናችን ሞት ክፉኛ ጨከነ አንድ እንኳን ሳይራራ ብዙ ሰው ከወነ አሁን ግን አበዛው በጣም ተዳፈረ ስራት ልካጣ ልባችን ሰበረ ሞት ሞት ዘመድ ቢኖረው መች ይገል ነበር ከጥበብ ጥበብን ከውቀት ውቀትን የሰጠው ፈጣሪ ማስተዋል ትግስትን ክብርና ሞገስን ተፈጥሮ ያደለው ትልቅ ሰው ነበር ሁሉን የተቸረው ሲናገር ተሰሚ ሰውን ሁሉ አክባሪ ለትንሽ ትልቁ ረጂና መካሪ እንዴ ምነካው አጅሬ ዝማለ አሻፈረኝ ሳይል ጥሪን ተቀበለ ሩጫን ትቶ ማረፍን ከጀለ ያ ታሪኩ ብራኑ ዛሬስ ተታለለ ይችን ዓለም ትቶ ሄደ ኮበለለ ያ ታሪኩ ብራኑ አልነሳ ማለ የምር አንቀላፋ አይኑን አልገልጣለ ወንድማችን ነፍስን ባጸደገነስ ያኖረለ መልካም ረፍት
Oh,